የአውሮፓ ሱፐር ሊግ ባለፈው ጉዞ ጀምረው ነበር። ታላላቅ ክለቦች ትልቅ ርምጃ እየተጓዙ ብለን ገና ሳምንት ሳይሞላው ይሄ ነገር ኮላፕስ አድርጓልና ምናልባት አንዳንድ የሚነሱ ነጥቦች ተጫዋቾቹንም ጥያቄ እንዲያነሱ አድርጓቸዋልና በተለይ ተጫዋቾች በዚህ ውድድር ላይ የሚሳተፉ ከሆነ በአውሮፓ ቻምፒየንስ ሊግም ባለም ዋንጫ ላይም አንመለከታቸውም የሚሉ የዩኤፋ እርምጃዎች ተጫዋቾችን የሚያስቆርፍና የሚያስቆጣ ስለሆነ ምክንያቱም ተጫዋቾች ዞሮ ዞሮ ህልማቸው ለሀገራቸው መጫወት ነውና ያን ይፈልጉታል። ይሄ ካልሆነ ደግሞ ለሚጫወቱበትም ሊግ ፍቃደኛም ላይሆኑ ስለሚችል እነሱ ጋር ይሄ ጥያቄ ያንዣበበ ነበር። የሱፐር ሊጉ እንግዲህ በቅጡ ሳይጀመር ፈራርሷል። ስድስቱ የእንግሊዝ ክለቦች እንግዲህ ከፕሮጀክቱ ወጥቷል። የወጡበት ምክንያት ምንድነው? የኤዱዶርድ መልቀቅ በግሌዘርና ማንቸስተር ዩናይትድ የተመለከቱ ዝርዝር ጉዳዮችን መለከታለን። ከዛ በፊት ግን እንደው ስድስቱ ክለቦች መንሲያቸው ምንድነው? ለመግለጫ ያበቃቸው ለመውጣት ያበቃቸው ግልጽ ነው የደጋፊዎችና የሚዲያው ጫና ባጭሩ እንዲህ ብለ መመለስ ይችላል። እግር ኳስ ከራሱ ጋር ጦርነት ውስጥ ገብቶ ነበር። የርስ በርስ ጦርነት እኮ ተነሳ። ጥይቴ ማተኩስበት የርስ በርስ ጦርነት ፉትቦል ውስጥ። እግር ኳስ የራሱ ኢኮሲስተም አለው፣ ዘላለም የራሱ ብዝሃ ህይወት አለው። ልክ እንደ አንድ አካባቢ፣ አንድ ጫካ ውስጥ ያለ ብዝሃ ህይወት፣ ውሃው፣ አራዊቱ፣ ተክሉ ምን ይባላል አይደል? ልክ እንደዛ የራሱ ኢኮሲስተም አለው። የዚህ ኢኮሲስተም ሰላማዊነት ነው እግር ኳስን እያሳደገው የሚሄደው። ሰላም መሆን አለበት፣ መናጋት የለም፣ ሚዛኑ መፋለስ የለበትም። አንድ ጋዜጣ የአውሮፓ ጋዜጣ ምን አለ? እግር ኳስ ከራሱ ጋር የኒውክለር ጦርነት ጀምሯል አለ። ኒውክለር ጦርነት ደግሞ ምንድን ነው? ኤኮሲስተም ነው የሚያበላሽ፣ ህይወትን ነው ድራሹ የሚያጠፉ። እና ያ ርዕስ የኢኮሲስተም ውስጥ ያለውን የጉዳይ ባለቤት ሁሉ ያስጨነቀ ሆኖ እንዳይረጋጋ ያተረማመሰ ነበር። እግር ኳስ ከገዛ ራሱ ጋር ጦርነት ገጥሟል ሲባል ደጋፊዎች፣ ጋዜጠኞች፣ የቀድሞ ታላላቅ ተጫዋቾች፣ የአሁን አሰልጣኞች ሁሉ ተቃውሟቸውን አሰምተዋል። ከማን ጋር ነው ተቃውሟቸው? እግር ኳሱን ከሚመሩት ከቁንጮቹ ሰዎች ጋር። እግር ኳስን ያሳድጋሉ፣ የትንንሽ ክለቦችንም ደህንነት እና ጥቅም ያስጠብቃሉ የተባሉት ሁሉ አፈንግጠው ስለ ራሳቸው ጥቅም ብቻ ማሰብ ጀመሩ። ማሰብ ጥሩ፣ በተግባር እርምጃዎችን ወሰዱ። ያልተቆጣ የለም። ተቃውሞ በርትቶ ተጠናክሮ የማይረባውን ሐሳብ ጠንሳሾች አንድ በአንድ ወጥቼበታለሁ እንዲሉ አስገድዷቸዋል። አንድ በአንድ ትልልቅ ሰዎች የሰጡትን አስተያየት ልንገር። ዚኔዲን ዚዳን ምን አለ? ያ ዚዳን ዋናው እንግዲህ ሪያል ማድሪድ የዚህ ጉዳይ እንደ በትምህርተ ጥቅስ ውስጥ አስቀምጡትና የሱፐር ሊጉ ወጠምሾች የወጠምሾቹ አንዱ ትልቁ መሪ ሪያል ማድሪድ ውስጥ ነው ያለው እና ለእርሱ ነው የጠየቁት ዚዳን ምንድን ነው ሀሳብ አሉት። አስብ፣ ከላይ ፔሬዝ ያዩታል ይህን አስተያየት ሲሰጥ። ፔሬዛውን የከረረ ሀሳብ ይዘዋል። በዚህ ጉዳይ ከአቅማቸው በላይ ሆኖ ነው በቃ ይሁን እሺ ምንድን ነው ይፍረስ በቃ ሀሳቡ አይኖር ብሎ የሰረዙት እና ጠየቁት ለዚዳን እንዴት ታየዋለህ አሉት። ያ ጥያቄ እኮ ለአንድ ሰው ነው መጠየቅ ያለበት አለው ለጠያቂው፣ ለፕሬዚደንቱ ሂድና ለፕሬዚደንቱ ጠይቀው ብሎ አለፉ። ሊያነካከው እንጂ ዚዳን ራሱ ይህንን ሀሳብ እንደማይደግፍ እርግጥ። የላሊጋ ፕሬዚደንት ሃቬር ቴባስ ይህ የእግር ኳስ ሞት ነው አሉ። የቀድሞ የማንቸስተር ዩናይትድ ተጫዋች ኤሪክ ካንቶና ሁል ጊዜ ትልልቆቹን ብቻ ማየት እኮ ይሰለቻል፣ ያንን አሰልችነት ሊያመጡብን ነው አለ። ማርሴሎ ቢልሳ ከትላንትና በስቲያ ደሆች ይበልጥ የሚደህዩበት ሀብታሞች ይበልጥ የሚበለጽጉበት እቅድ ነውና አይረባም አሉት። ሰር አሌክስ ፈርጉሰን ከሰባ ዓመት የአውሮፓ ክለብ ታሪክ ማፈንገጥ ነው አሉ። በእሳቸው ስር የሰለጠነው ጋሪ ኔቭል ይሄ ፍጹማዊ ቅሌት ነው ሲል ነው የገለጸው። የብሪትን ጠቅላይ ሚኒስትር ቦሪስ ጆንሰን ደግሞ የሱፐር ሊግ ሀሳብ ለእግር ኳስ አውዳሚ ነው፣ የሚመለከታቸው አካላት ለሚወስዱት እርምጃ ሁሉ ድጋፋችን እንሰጣለን አሉ።
ጆርዳን ሄንደርሰን ደግሞ የአምበሎችን ስብሰባ ጠራ። የአምበሎችን ይሄ እንግዲህ ትላንትና ነገሮች በመልካም ከተቀየሩ ከመቀየራቸው በፊት የሆነው ነው የጆርዳን ሄንደርሰን። ምክንያቱም ተጫዋቾች ዘላለም የኢኮሲስተሙ አካል ናቸው እና ሲረበሽ ይሄ ዝብዛ ህይወት የነርሱም ጥቅም በቀጥታ ይነካል፣ የነሱም ስብና ሙያቸው ይነካል። የተጫዋቾች ኮንትራክት ላይ ተጽዕኖ ያሳድር ነበር። የቴሌቪዥን አንዱ ኢኮሲስተም ውስጥ ካሉት መካከል አንዱ ሚዲያ ነው። የቴሌቪዥን ኩባንያዎች እንዲያውም እነዚህ ከቻምፒየንስ ሊግ እና ከአውሮፓ የእግር ኳስ የክለብ እግር ኳስ ሲስተም ውስጥ ራሳቸውን ለመገንጠል ያሰቡትን ክለቦች እንከሳለን ብለው ነበር የቴሌቪዥን ጣቢያዎች። ለምን ኮንትራክት አለ? ለምሳሌ ይል በሀገር ውስጥ ውድድር የስፔን ላሊጋን የስርጭት መብት የገዛ ጣቢያ አለ የቴሌቪዥን ኩባንያ። ፕሪሚየር ሊግንም እንደዚሁ በአመት 8.3 ቢሊዮን ፓውንድ የተሸጠ ነው ፕሪሚየር ሊግ በሶስት አመት ይቅርታ፣ በአለም ላይ እንግሊዝ ብቻ ሳይሆን በመላው ዓለም 8.3 ቢሊዮን ፓውንድ። እግር ኳስን ብዙ ለማትከታተሉ የአንድ ሀገር ሊግ ዋጋ በቴሌቪዥን ዋጋ ብቻ ይሄን ያህል ነው በሶስት አመት። ቢሊዮን ያልኳችሁ ነው ሚሊዮን አይደለም። እና እነዚህ ቴሌቪዥን ጣቢያዎች ላሊጋንና ፕሪሚየር ሊግን ለሶስት አመት እንደዚህ የገዙት ለሁለት አመት አብሮ መቀጠል የሚፈልጉት እነዚህ ትልልቅ ክለቦች ስላሉ ነው አይደል እንዴ? ሲገዙ እኮ የሪያል ማድሪድን የባርሴሎናን የአትሌቲኮ ማድሪድን ጨዋታንም አካተው ነው የገዙት። ኮንትራት አላቸው። ሊጉ ከቴሌቪዥን ጣቢያዎቹ ጋር ተፈራርሟል። ሊጉን ማን የመሰረተው? ሪያል ማድሪድ፣ ባርሴሎና፣ አትሌቲኮ እና ሌሎች። ስለዚህ ሊጉ የነርሱ እንደራሴ ነው፣ የክለቦቹ እንደራሴ ነው። እንደራሴያቸው ደግሞ በእነሱ ፈንታ ሆኖ ተደራድሮ የውድድሩን መብት ሸጧል፣ ገንዘቡን አምጥቶ ለእነሱ አከፋፍሏል። አሁን ደርሶ እንወጣለን ሲሉ እንዴ የስፔን እግር ኳስ ፌዴሬሽን ምትወጡ ከሆነ እኔ ሊግ ውስጥ በሀገር ውስጥ አትወዳደሩም አላቸው። እሺ እንዳሰቡት እኮ ቢሆን ኖሮ ዘላለም ሪያል፣ ባርሴሎና፣ አትሌቲኮ ውጭ ይሆናሉ፣ የስፔን ላሊጋ በሌሎች ክለቦች መካከል የሚደረግ ይሆናል። ይህንን ሊግ ታዲያ እንዴት ነው ያ ቴሌቪዥን ጣቢያ ኮንትራቱን ጠብቆ ሊቀጥል የሚችለው? ለክስ ተዘጋጅተው ነበር በርከት ያሉት መብት ያላቸው የስርጭት መብቱን የያዙ ቴሌቪዥን ጣቢያዎች ሊከሱ ነበር እነዚህን ክለቦች። ጫናው ብዙ ነው። ደጋፊ ስታንፎርድ ብሪጅ በር ላይ መጥቶ ይሄ መንገብገብ ነው አንደግፍም ማለቱ ብቻ እኮ አይደለም ዘላለም። እያንዳንዳቸው ይህንን የጠነሰሱት ሰዎች እንቅልፍ የሚተኙበት ሰዓት አይደለም አሁን። ጫናው ከመንግስት፣ ጫናው ከደጋፊ ማህበራት፣ ጫናው ከብሮድካስተሮች፣ ጫናው ከስፖንሰሮች፣ ጫናው ከኮንፌዴሬሽኖች፣ ከአውሮፓ እግር ኳስ ማህበር፣ ከፊፋ፣ ጫናው ከሀገራት፣ ከሀገር ውስጥ እግር ኳስ ፌዴሬሽኖች፣ ከስፔን እግር ኳስ ፌዴሬሽን፣ ከጣሊያን እግር ኳስ ፌዴሬሽን፣ ሁሉም በአንድ ቃል ነው የተቃወማቸው። ራሳቸውን በድንገት ይኸውልህ ልክ እንደ ማዳጋስካር እንደዚህ ካርታ ላይ እንዳለችው ከዋናው ከሜላንድ የእግር ኳሱ ካርታ ላይ ራሳቸውን ነጥለው አገኙት ሳያስቡት። ያን ጊዜ እንዴ ከእንዚህማ ተነጥለ እንዴት ይሆናል አሉ። እንደማይዛለቁ ስላወቁ ትላንትና ፈጣን የሆኑ ውሳኔዎች ሲሰጡ ነበር። ፊፋና የአውሮፓ እግር ኳስ ማህበር እንዲሁ በቀላሉ አንላቀቅም አሏቸው። የቅጣትና እገዳ ዛቻ ሲያቀርቡባቸው በመጀመሪያ ወይ ፍንክች ብለው ነበር። ምንም ከአቋማችን ዝንፍ አንልም አሉ። ፔሬዝ ወጡና አይ በምን አቋማችሁ ነው ደግሞ ማናችሁና ነው እናንተ እኛን የምታግዱት? በሌላ አነጋገር ይህንን ያሉት እኛ በቃ ኃይል አለን ፓወር አለን እኮ እንዲህ አይነት ጫና ይመጣል ብሎ አልጠበቁም ይመስለኛል። በእግር ኳሱ አካባቢ ይህን ስርዓት አልበኝነት ሊያመጡት ነበር። አስተዳደራዊ ይሄ የስነ ተዋረድ ስርዓት አልበኝነት ዘላለም ፊፋ ከላይ አለ። ፊፋ ይበስብስም ይጨማለቅም በስልጣን ይባልግም ፊፋ ፊፋ ነው። የዓለም አቀፍ እግር ኳስ ማህበር እግር ኳስን ጋቨርን የሚያደርግ የበላይ አስተዳዳሪ ነው። በፊፋ ስር እና አውሮፓ እግር ኳስ ማህበር እነ ካፍ እነ ኮኔቦል ሌሎችም ኮንፌዴሬሽኖች አሉ። በእነዚህ ስር ደግሞ የየሀገራቱ ፌዴሬሽን አለ። ስለዚህ ፉትቦል
ይሄንን መልኩን ይዞ እንዲቀጥል ይሄን ውበቱን ይሄን ተወዳጅነቱን ይሄን የህዝብ ሀብትነቱን ይዞ እንዲቀጥል ከተፈለገ በእንደዚህ አይነት የተዋረድ ፍርአት ውስጥ መቆየት አለበት። አለበለዚያ ፔሬዝ ይመጣና አይ የኔ እግር ኳስ የሰባ ደቂቃ እግር ኳስ ነው ይላል። ከፊፋ ውጪ ነው እኔ መሰራው አይመለከተኝም ፊፋና ዩኤፋ ይላል። እግር ኳስ ተቀየራል ተቀየረ ተቀየረ ሌላ ቦታ 70 ደቂቃ ይሆናል እዚህ ደግሞ 90 ደቂቃ ይሆናል። እዛ የሚጫወቱ ተጫዋቾች የ70 ደቂቃ ለምምድ ነው የሚሰሩት ለ70 ደቂቃ የሚሆን እዚህ ደግሞ የሚጫወቱ ለ90 ደቂቃ ነው የሚጫወቱ ዝብርቅርቅ ነው የሚለው ሁሉ ነገር። ስለዚህ ይሄ ሃይራርኪ ያስፈልጋል። ይሄ ተዋረዱ መጠበቅ አለበት። ከበላይ ያለው አካል ምንም ቢሆን ምንም ቢጨማለቅ ምንም ቢያጠፋ እንኳን የግድ አስፈልጋል እንደ አባት ነው የሚታየው። እንደ አባወራ ለቤተሰቡ ማያስብ ሊሆን ይችላል ለቤተሰቡ ማያስብ ሊሆን ይችላል። አባወራ ሱሰኛ ሊሆን ይችላል ወይ ጥሩ አባት ሊሆን ይችላል። ዞሮ ዞሮ ግን አባትነቱን ቆርጣ ተጥሎ እና ፊፋ ዩኤፋ ካፍ የመሳሰሉት እንደዚሁ ነው ለእግር ኳሱ መሆን ያለባቸው። ባይሆን እነሱ እንዲሻሻሉ ጫና ማሳደር ያስፈልጋል። የመንገብገቡ ደረጃ እኮ ዘላል 2024 ላይ እኔ ሪፎርም ይዤ እመጣለሁ አለ ዩኤፋ። ከአውሮፓ ክለቦች ማህበር ጋር በመተባበር 246 ክለቦች ያሉበት ማህበር አለ ከሱ ጋር በመተባበር ለ2024 ቻምፒየንስ ሊግን በዚህ መልኩ እንቀይረዋለን የውድድር ቅርጹን ብለው ተስማሙ ሁለቱ አካላት። ሰኞ ይሄን ይፋ ሊያደርጉ እኮ ነው እነርሱ እሁድ ይሄን ውሳኔ ያሳለፉት። እና ይሄ ከመሆኑ በፊትም በዚህ እስከ 2024 ድረስ በሚኖረው እና ከ2024 በኋላ ደግሞ በአዲስ መዋቅር በሚቀጥለው የአውሮፓ ቻምፒየንስ ሊግ ላይ የማስታወቂያ ሽያጩን የቴሌቪዥን ሽያጩን በአጠቃላይ የገቢውን ጉዳይ እኛ እንቆጣጠር ብለው ድምፅ አሰምተዋል። እነዚህ ሰዎች ከዩኤፋ በቃ ሙሉ ለሙሉ ሊነጥቁት ምንም አልቀራቸው። ለዚህ ነው እንደ ነጣቂ ተኩላ የታዩት። ለዚህ ነው በአሌክሳንድር ሴፌሪን በአውሮፓ እግር ኳስ ማህበር ሊቀመንበር እባቦች የተባሉት ውሸታሞች የተባሉት ቃል በቃል የተሳሳተ እርባና ቢስ ስሌት ነበር ዘላለም። የዚህ ስህተት ሰይፍ ደግሞ ወጣና ማን ላይ አረፈ? ኤድ ውድወርድ ላይ። የሴራው ጠንሳሾች እንዲያውም አንድ ውስጥ አዋቂ ነኝ አለ በለጣን ለአንድ ለታመነ ሚዲያ የሰጠው መረጃ ተመልክቼ ነበር። እንቴ ፔሬዝ ናቸው ሊቀመንበር፣ ዋነኛው የጋንግ ሊደር ግን ኤድ ውድወርድ ነው ሲል ነበር። አውቃለሁ ውስጥ ምን እየሰራ እንደሆነ። ለዚህ ነው ልቶሎ ብለው ትላንትና በቃ ይበቃኛል ከ2001 በኋላ ነገሮች ላስረክብና ጊዜ ስጡኝ እወጣለሁ ያለ። አሁን ፔሬዝ ሊቀመንበር ስለሆኑ አሁን በፔሬዝና በውድወርድ መካከል ያለውን የግርማ ልዩነት ነው። ውድወርድ የሥራ መሪ ናቸው፣ ፔሬዝ ግን ፕሬዚደንት የበለጠ ካሪዝማቲክ ናቸው። የአውሮፓ እግር ኳስ ማህበር ስር ካሉ ትልልቅ ክለቦች በሰላማዊ ጊዜ እንኳን ፔሬዝ ክብር አላቸው። እነዚህ ትልልቅ ክለቦች ተሰብስበው እኮ መሪ እንምረጥ ሲሉ ሳያንገራግሩ እሳቸውን የመረጡት የእሳቸው ምስል ያስፈልጋል ተብሎ ሪያል ማድሪድ ነዋ፣ ሮያል ክለብ ነው፣ የንጉሳዊነት ሲምቦል ነው፣ ምልክት ነው፣ ተምሳሌት ተብሎ እሳቸውን እዛ ተቀምጠው ግን ይሄ ሰው የሚለው ግን ዋነኛው የዛ የጥንስሱ ፕሌይሜከሩ ኤድ ውድወርድ ነው። ውድወርድ ነበሩ ብዙ ሐሳቦችን ሲያነሳሱ የነበረው ሲያቀርቡ የነበረው ሲገፋፉ የነበረው። ዞሮ ዞሮ መልሶ በላቸው አብዮቱ ራሳቸውን አብዮቱ ልጇን በላች እሳቸውን። ጥሩ የሥራ መሪ ናቸው በኮሜርሻል አስተዳደር ውድወርድ፣ ሁሉም ያውቃል ይሄን። ማንቸስተር ዩናይትድን በኮሜርሻል ገቢ በማስታወቂያ በስፖንሰርሺፕ ጥግ አድርሰው ዩናይትድ ፈጽሞ አስቦ ማያውቀውን ገቢ በማስታወቂያ በስፖንሰርሺፕ በመሳሰሉት ኮሜርሻል ድርድሮች እንዲያገኝ አስችለውታል። ነገር ግን እግር ኳስን አያውቁም ይሏቸዋል። የሉበትም፣ ቢዝነሱ ነው እንጂ እግር ኳሱን አያውቁም። ስለዚህ ዩናይትድ ደጋፊዎች ያኛውን ማየት ተሳናቸው። በሳቸው በቡድኑ ላይ በሰሯቸው ጥፋቶችና ስህተቶች
ያኛውን ስኬታቸው ላይ ትኩረት ማድረግ አልቻሉ። እንጂ እንደ ማንቸስተር ዩናይትድ ብዙ ስፖንሰሮች ያሉ ከብዙ አጋሮች ጋር የሚሰራ ክለብ የለም። በውድወርድ ስር ነው ይሄ የሆነ። ዋና ስራ አስፈጻሚ ብቻ አይደሉም፣ ኤግዚኪቲቭ ቫይስ ፕሬዚደንት በሚለውም ሲያሜም በስራ ኃላፊነት ይሰራሉ። በእንዲህ የምክትል ሊቀመንበርነትም ስልጣን አላቸው። ይሄ በሌሎች ክለቦች ላይ የታየ አይደለም። ምናልባት በቶተንሃም ሞዴል ላይ ሊሆን ይችላል። ግን በቀጥተኛ አጠራር ካየው ሲኢኦ እና ኤግዚኪቲቭ ቫይስ ፕሬዚደንት የሚለው ሁለት ትልልቅ ስልጣንን ነው ኤዱዶርድ ጨብጠው ላለፉት 8 አመታት የቆዩ ሰውየው። ከ2005 ጀምሮ ነው በማንቸስተር ዩናይትድ ሲሰሩ የነበረው፣ ግን በዚህ ቦታቸው ግን 8 አመታቸው። እና አሁን ጫናውን መቋቋም አልቻሉም። የመጀመሪያ ወላፈን የተሰማቸው እሳቸው ስለሆኑ ቶሎ መልቀቅን የመረጡት ነገሮችን ለማቀዝቀዝ። አሁን በቃ ለማስረከብ ነው የቀሩት ወራት ይበቃል ተብሎ ብዙም ጫና አያድርባቸውም። ምክንያቱም የአውሮፓ ጋዜጦች ከጥግ እስከ ጥግ ሲያወግዟቸው ነበር። አቦላ የተባለ የፖርቹጋል ጋዜጣ ትላንትና ይዞት የወጣው ፊት ገጽም እንደሚል ታውቃለህ፣ 12ቱ ቆሻሾች ይላል። ልክ እንዴት ነው G20 እንደሚባለው G7 ግሩፕ 7 ግሩፕ 20 ሀገሮች ይባላል። የዓለማችን ትልልቅ 7 ሀብታም ትልልቅ ኢኮኖሚዎች፣ 20 ትልልቅ ኢኮኖሚዎች እየተባሉ ፖለቲከኞች ስብሰባ ያደርጋሉ። ተጽዕኖቸው ቀላል ስላልሆነ በተለይ እንደኛ ያለን ታዳጊ ሀገሮች ብዙ የሀገራችን መሪዎች ሁሉ ይሳተፉ ነበር። የG20 የG7 አባል ሳይሆኑ ግን ይጠራሉ፣ ወይ አፍሪካን ወክለው ወይ የደሃ ሀገሮችን ወክለው። የእነርሱ እዛ አካባቢ እዛ ስብሰባ ላይ የሚወስኑት ውሳኔ እኛ ላይ ተጽዕኖ አለው ቀጥታ። እንዲህ አይነት ነገር ቅድም አድማጫችን እንደውም ገልጾታል ይህን ነገር በጥሩ ምሳሌ። እና G12 እንደሚባለው ይህን G12 ካልነው አቦላ ያለው 12ቱ ቆሻሾች ነው ያላቸው በትልቁ ፊት ገጽ ላይ። ወረድ ሲል ታዲያ ምን ይላል መሰለ፣ ይፈለጋሉ ዋንትድ ብሏቸዋል። እንግሊዘኛ ነው የተጠቀመው ዋንትድ ለ የ12ቱን ክለቦች ሎጎ ደርድሯል። ጋዜጣ ዴሎ ስፖርት ዕለታዊው የጣሊያን ስፖርት ጋዜጣ ደግሞ አስቁሟቸው የሚል ቀይ ትልልቅ ፊደል ነው ይዞ የወጣው። የስፔኑ አስ ይሄ እንግዲህ ለፔሬዝ ቅርበት አለው የሚባለው ነው። ሪያል ማድሪድ፣ ባርሴሎና፣ አትሌቲኮ ማድሪድ እዚህ ጉዳይ ውስጥ አሉበትና እሱ ምንድን ነው የተጠቀመው? እሱ እንዲያውም የበለጠ ለፔሬዝ ድንገት ለዛ ሐሳብ ለሪያል ማድሪድ ደግሞ ያደላ ይሆን ተብሎ ታስቦ ነበር። ግን በፊት ገጹ ላይ የእግር ኳስ ሜዳ ሁለት ቦታ ተሰንጥቆ ነው ያወጣው። ዛሬ እግር ኳስ ተሰብሯል ይላል ርዕሱ። ስፖርት የካታሎኒያው ስፖርት ጋዜጣ ስፖርት የተባለው የለየለት ጦርነት ነው ያለው። ይሄ ሁሉ ሲሆን ታዲያ 14ቱ የፕሪሚየር ሊግ ክለቦች ከስድስቱ ውጭ ያሉት ስብሰባ ጠርተው በዚህ ጉዳይ ላይ አንድ ጠንካራ አቋም ይዘዋል። አንድ ይሄ ነገር እየቀጠለ ከሄደ ስድስቱ ሊያገሏቸው ሁሉ። አንተ እኮ ጋሪ ኔቪል ጥሩ ነገር ሲናገር ሰማሁት በንዴት በብስጭት ኦልትራፎርድ ሆኖ ነው ጥያቄው ነው የተጠየቀው። እኔ ይሄንን ክለብ ለስንት ለአርባ ዓመት አገልግየዋለሁ፣ ወድዋለሁ፣ ደግፌዋለሁ ማንቸስተር ዩናይትድ። እንደዚህ ከሆነ ግን አውርዱት፣ ይውረድ ታች ዲቪዚዮን። የቢል ሻንክሊ የሊቨርፑሉ ዝነኛ የቀድሞ የ1960ዎቹ አሰልጣኝ የሊቨርፑልን ባህል ጠንሳሽ ናቸው የሚባሉት ይህን ኩሩ ባህል ኩሩ የእግር ኳስ ባህል ፈጣሪ ናቸው የሚባሉት አባት የእሳቸው የልጅ ልጅ ትላንትና ድምፁን አሰምቶ ነበር። የአያቴን ሐውልት ከስቴዲየሙ ደጃፍ ላይ ንቀሉት። ይሄ የአያቴ ሌገሲ አይደለም። እሱ ቢኖር ኖሮ ይሄን ቢያይ እንዴት ይበሳጭ ነበረ። እሱን አይወክልም ይሄ። እነዚህ ሰዎች እነ ፌንዌይ ስፖርት ግሩፕ ኤፍኤስጂ እነ ጆን ሄንሪ እያሉ የአያቴ ሐውልት እዛ ጋር መቆም የለበትም። የእሱ እሴትና የእነሱ አካሄድ አብሮ አይሄድም። ምን ያህል ውርደት እየፈጸሙ እንደሆነ የሚያሳዩ ነገሮች ናቸው። ዘላለም በቀላሉ አትየው። አሁን ይሄ የሻንክሊ የልጅ ልጅ የተናገረው ነገር እንደው ነገሩን በደንብ ላልተረዳ ሰው ቀላል ይመስላል። የሊቨርፑልን ማህበረሰብ ሁሉ የሚያነቃንቅ ነው። ሻንክሊ እንደ ንጉሥ ነው የሚታዩት። በሕይወት የሉ፣ ትልቅ ሌጀንድ ናቸው። ከአምልኮ እኮ የቀረበ ክብር ነው የሚሰጣቸው
በሊቨርፑል ማህበረሰብ ዘንድ ይሄንን አሁን ያለውን ሊቨርፑል ፉትቦል ክለብ አሁን ያለውን ባህል አሁን ያለውን እሴት አሁን ያለውን ደጋፊው በመላው ዓለም የሚኮራበትን ይሄን ኢንስቲትዩሽን እንደዚህ እንዲፈጠር ያደረጉት በጨዋ አስተሳሰብ እንዲገራ ያደረጉ መስራች አባት ፋውንዲንግ ፋዘር ተደርገው ይወሰዳሉ። ክለቡን የመሰረቱት እሳቸው አይደሉም። እሱን ይያልኩኝ አይደለም። ይግን የደጋፊውን ማህበረሰባዊ ስነልቦና የቀረጸውን አስተሳሰብ መሰረት የጣሉ ሰው ናቸው። ለዚህ ነው እኮ ሀውልታቸው ሁለት እጃቸውን ዘርግተው ስቴዲየሙ ዙሪያ ላይ ያለው። በጣም ትልቅ ትልቅ ክብር የሚሰጣቸው ሰው ናቸው። የእሳቸው የልጅ ልጅ በዚህ በሊቨርፑል አሁን ያልኩት ጉዳይ ውስጥ እጁ የለበትም። ግን አያቱ አያቱ ናቸው በደም። እና እሱ የተናገረው ነገር በሊቨርፑል ደጋፊዎች አእምሮ ውስጥ የሚያንቃጭል ወይኔ ይሄን የመሰለውን ክለብ ይሄን የመሰለ አጣሁኝ። እስቲ አስቡት አድማጮች፣ በአፍሪካ በተለይ በኢትዮጵያ ደረጃ በእምነት ውሰዱት ይሄንን በሃይማኖት ሃይማኖታዊ በሆኑ ጉዳዮች ላይ ያለንን ጠንካራ እይታ ታውቃላችሁ አይደለ? በእኛ ህዝብ በእኛ ማህበረሰብ ዘንድ እነርሱ እንደ ሃይማኖት ነው የሚያዩት እግር ኳስን። ምልህ ለሃይማኖት የቀረበ አይነት ነገር ነው የሚሰጡት ክብር። እና ሃይማኖታዊ ተቋማት ጉዳት ቢደርስባቸው የሃይማኖት ተከታዮች ምንድነው የሚሰማቸው? ልክ እንደዛ ቁጠረው። ይሄ እንደውም የእግር ኳስ ታላላቅ ታሪክ ጸሐፊዎች አውሮፓ ውስጥ አንዳንድ ስቴዲየሞችን ይጠቅሳሉ። ፉትቦል ሬሊጅን ነው ለኛ ይላሉ ደጋፊዎች ይላሉ። ስቴዲየሙ ደግሞ ቤተ መቅደስ ለባርሴሎና ደጋፊዎች እግር ኳስ እንደ ሃይማኖት ከሆነ ኑ ካምፕ ቤተ መቅደሳቸው በየሳምንቱ የሚሰበሰቡበት በየሳምንቱ የሚዘምሩበት በየሳምንቱ ከክለባቸው ጋር የበለጠ ቅርብ የሚሆኑበት የሚዝናኑበት የሚደሰቱበት የሚኮሩበት ማህበራዊ ተቋማቸው። ይሄንን ታዲያ በዚህ መልኩ የሚሸረሽር የሚንድ ሐሳብ ሲመጣ ለገዛ ለግል ጥቅሙ ሲባል ለኪሱ ማበጥ ሲባል ትላንትና ሊቨርፑል ፉትቦል ክለብ በ1899 እንደዚህ ሲመሰረት ያልነበረ ሰው ዘር ማንዘሩ የማያውቀው አሁን በዚህ 10 ዓመት ውስጥ ክለቡን በገንዘብ ገዝቶ ይሄንን እሴት ልናድ ሲል ደጋፊው እንዴት ዝም ይላል? እንዴት ዝም ይላል? ዘላል ከመቶ ዓመት በላይ ታሪክ ያለውን ክለብ መቶ ዓመት ያልሞላው ሰው ያውም ባዕድ ባህር ተሻግሮ መጥቶ ለጥቅሙ እንደዚህ ሊሸጠው ሲል እንዴት አይነሳም ህዝቡ? እንዴት ደጋፊ አይቃወምም? በግ የሚጠየቁበት መንገድ ሊኖር ይችላል። በዚህ አካሄድ አሁን ምናልባት እነዚህ ትልልቅ እንግዲህ የክለቡን የሚመሩ አመራሮች እንደዚህ አይነት ውርደት ፍጽመዋልና ምናልባት አሁን እንደ ዩኤፋም ኃላፊዎችም በቀላል የሚያዩት አይመስለኝም። እና ወደ ህግ የሚሄድ ይመስላል አሁን አካሄዱ። አሁንማ አሁን ሰስፔንድ አደረጉት እኮ በቃ እቅዱ በቃ ይቁም ተባለ። እዚህ ጋር ለምን ስድስቱ የእንግሊዝ ክለቦች ወጡ? በዚህ ሁሉ አሁን በገለጽኩ ለጫና ምክንያቱም ተረድተኛል አይደል? ለምን ስድስቱ ሲወጡ ከ12ቱ መስራቾች ስድስቱ እንግሊዝ ክለቦች ናቸው። ስድስቱ ነው የወጡት። ይኸውልህ መጀመሪያ ቼልሲ፣ ማንቸስተር ሲቲ አንድ በአንድ ኖ ማንቸስተር ሲቲ መሰለኝ ቅድሚያ፣ ከዛ ቼልሲ፣ ከዛ አርሰናል፣ ከዛ ሁሉ ወጣን አሉ ቶተንሃም። እና ከ12ቱ ስድስቱ ወጡ። በጣም ዓለም አቀፍ ተቀባይነት ያላቸው ክለቦች ናቸው። ቶተንሃምን እንኳን ይኸው ስድስተኛው ክለብ ተብሎ ተወሰደ። ቶተንሃም ከቅርብ ጊዜ ወዲህ ነው ከሀብታሞች ጋር እኮ መዋል የጀመሩ አይደል እንዴ? እስቲ አስብ፣ ከ1991 በኋላ ሁለት ዋንጫ ብቻ ያሸነፈ ክለብ፣ በቻምፒየንስ ሊግ ፍጻሜ ደረሰ፣ ትልቅ ስቴዲየም ገነባ፣ ጆዜ ሞሪኖ የተባሉ ዝነኛ ሴሌብሪቲን ቀጠረ። አሁን አሰናበታቸው እንጂ ደረጃውን አሳደገ። የሞሪኖ መምጣት እንኳን ለቶተንሃም የምስል ግንባታ አስተዋጽኦ አድርጓል። በዚህ በኩል ከነዛ ተርታ ለመሰለፍ እሱ እኮ በሞሪኖ ነው የሚሰለጥነው ይባላል፣ ሞሪኖ ካላቸው ታሪክ። እና ስፐርስ ከቅርብ ጊዜ ወዲህ ነው የተቀላቀለው ይሄንን ስብስብ። አርሰናል ቀስ በቀስ እየወረደ ነው ያለው በደረጃው፣ በሀብቱ ደረጃው፣ በምኑ ቢሆንም ዓለም አቀፍ ደጋፊ ቁጥሩ ከቶተናም በላይ ነው። ስለዚህ ሱፐር ሊጉ ይፈልገዋል አርሰናልን። አርሰናልም ፈልጎት ከሱፐር ሊግ ጋር አብሮ ሲሰራ ቆይቶ ነው እንግዲህ ሁለት ቀን ባልሞላ ጊዜ ውስጥ በቃ ራሴን አውጥቻለሁ ያለው። ስድስቱ ሲወጡ ማን ቀረ? ስድስቱ። ኢንተር ሚላን ተከተለ። ሌሎቹም ዳር ዳር ሲሉ ፔሬዝና ተቋማቸው
መግለጫ ወጣ አቁመናል የሚል የአውሮፓ እግር ኳስ ማህበር ማንቸስተር ሲቲ እኔ የለሁበትም በቃ ራሴን አግል አውጥቻለሁ ከሱፐር ሊጉ ሲል መግለጫ ወጣ UEFA ሲቲ እንኳን ወደ አውሮፓ እግር ኳስ ቤተሰብ ተመለስክ እንደ ጠፋ ልጅ ነው ያዩህ እንደዚህ የሚል መግለጫ ነው ያወጣ ና ቻምፒየንስ ሊግ ለፒኤስጂ ጋር የሚለው ነገር ሁሉ ተነስቶ አዎ እናግዳለን ተብሎ እኮ ነበር አርሰናል በቀጥታ ስለ ይቅርታ ነው የጠየቀው ደጋፊው ይቅርታ አርጉልን ሌሎቹ እንደውም ይቅርታ አላሉ አርሰናል ይቅርታ ነው ያለው መግባት አልነበረብኝ ያለ ቦታዬ ነው የተገኘው ፔፕ ጋርዲዮላ ተሸንፈ ምንም የማይመጣ ከሆነ ይህ ስፖርት አይደለም አለ ትላንት ጎትጉቶ እንዲናገር አረጉት ጋርዲዮላ ይሄን ከተናገረ በኋላም ነው ሲቲ አቋም የወሰደው እየተሸነፍክ ምንም ምታጣው ነገር የለም እንዴት ነው ይሄ ውድድር ሊባል የሚችለው ሜሪቶክራሲ የት ነው ያለው እግር ኳስ እኮ ይወለ ፍትሃዊነቱን ነው ምንወድለት ለምንድን ነው ሁሉ ግዜ እግር ኳስ ዳኞች ሲያጠፉ ሚለው ደጋፊ ትንሽ ጥፋት ሲያጠፉ ፍትሃዊነቱ ውድድር ስለሆነ ይወለ የመወዳደሪያ ሜዳው ሌቭል መሆን አለበት አባጣ ጎርባጣ መሆን የለበትም በዳኛ ስተት በምን ወይ በሜዳው ሁኔታ ፍትሃዊነቱን ነው ምንወድለት እግር ኳስ ይሄ ፍትሃዊነት ከተዛነፈ ሁላችንን የሚያበሳጨው ደጋፊውንም እግር ኳስን የምትወድ ባጠቃላይ አሁን ይኸውልህ እዚህ ጋር የእግር ኳስ ፍትሃዊነት የተመሰረተው በችሎታ ላይ በተመሰረተ ፉክክር አሸናፊው ስለሚለይበት ተሸናፊውም ያነሰ ሪዋርድ ስለሚያገኝ ነው እዚህ ጋር ግን እንደሱ አይደለም ሁሉንም ጨዋታ ተሸነፈ አመቱ ሙሉ አትወርድም የሚቀጥለው አመት ያን ሁሉ ሚሊዮን መዛቅ አይቀርም ቆይ ሚሊዮን ስትል 400 ሚሊዮን ዶላር ያንዳንዳቸው የፊርማ ክፍያ ያገኛሉ እነዚህ ኩባንያ እነዚህ ክለቦች ብለን ነበር የፊርማ በትምህርት ተጠቅሶ ስታርገው ምክንያቱም ጄፒ ሞርጋን ቼዝ የሚባለው የኢንቨስትመንት ባንክ ወደ 3.6 ቢሊዮን ዩሮ አካባቢ ሊሰጣቸው ስለተስማማ ያን ገንዘብ ወስደው ለአባልነት መጀመሪያ ለፈረሙት ያንን ገንዘብ ሊሰጡ 400 ብር ክሮንኬ ብለው ነበር ጎምጅተው ነበር መቼም 400 ሚሊዮኑን ለማግኘት እንዴ ተብሎ ነበር እኛም ዘግበናል ይሄንን አይደለ ሐሰት አይደለም ነገር ግን ጄፒ ሞርጋን ቼዝ ላይ ራሱ ችግር አመጣ ይሄ ነገር ይሄ ትልቅ የኢንቨስትመንት ባንክ የአሜሪካን መሰረቱ አሜሪካን ነው ከውድ ከማን ነው ከግሌዘር ቤተሰቦች ጋር በሌሎች ኢንቨስትመንቶች ላይ ይሰራል ጥሩ ግንኙነት አለው ውድወርድም በሌሎች ስራዎች ላይ ከጄፒ ሞርጋን ጋር ይሰራሉ ያላቸው ግንኙነት መልካም ስለሆነ በጥቂት የስልክ ጥሪዎች የተስማሙበት ጉዳይ ነው ግን ጄፒ ሞርጋን በመጀመሪያ ላስተያየት ራሱን አላቀረበም ነበር በኋላ ግን የአሜሪካን ሚዲያዎችን ስመለከት ጄፒ ሞርጋን ምስሉን አጽድቷል ምን አለ እኔ ገንዘቡን የምሰጠው ልሰጣችሁ እንካችሁ ብዬ ልሰጥ አይደለም ብድር ነው የምሰጠው ብድር ስሰጥ ደግሞ ከቴሌቪዥን ገቢያቸው ከወደፊቱ የሚከፍሉኝ ነው ለአሁን ወደ ኪሳቸው ያስገባሉ ግን የተለየ ስምምነት የለንም እንደ ባንክ ብድር ተጠይቅ ያለው የሥራ ዋስትና ኮላተራል ጠይቅ ያለው የፕላኑ ፕሮጀክቱ ገቢ የሚያስገኝ ስለሆነ ተቀብያለሁ አለቀ ከዚህ ሌላ ምንም ነገር የለም ከደሙ ነፃ ነኝ ከዚህ ውጪ ማውራት አልፈልግም ደግሞ የትኛውን ባንክ በፕሮጀክት ሊያበድር ይችላል በመታሲዞ ቤት ቃ ንብረት ሊያበድር ይችላል ጄፒ ሞርጋን ምንም አላጠፋውም ነው ያለው ግን ከነዛ ሰዎች ከአሜሪካን ባለሀብቶች ጋር አብሮ ስለሚሰራ ለዚህ ፕሮጀክት በቀላሉ በአቋራጭ ነው ገንዘቡን ለማግኘት የቻሉት እነዚህ ተቋማትና ውድ አድማጮች ይሄ ሆኖላችኋል ዋናው ነገር ጥንስሱ ሁሉ ብዙ ዝርዝር ቢኖረው ገና ድክ እንኳን ሳይል ነው የጨነገፈው አንግፏል አሁን ስድስቱ ክለቦች ወደ እናት ቤታቸው ተመልሷል ከፕሪሚየር ሊግ ጋር ለመስራት ከእንግሊዝ እግር ኳስ ማህበር ጋር ለመስራት ከዩኤፋ ስር በቻምፒየንስ ሊግ ስር ለመቀጠል ምክንያቱም በሱፐር ሊግ ላይ የሚወዳደር የትኛውን ቡድን ከቻምፒየንስ ሊግ ውጪ ሆናል ተብሎ ነበር አሁን በዛኛው በነበረው መዋቅር ውስጥ ለመቆየት ወስኗል ትንሽ ይቀረኛል የፍሎሬንቲኖ ፔሬዝን የትላንትና አይን ያወጣ አንዳንድ መግለጫዎች አስተያየቶችን አንስተን ደግሞ ንወያየ ፔሬዝ ለብቻቸው አንድ ሰው ናቸው ምንም የሚያመጡት ነገር የለም ሌሎች ክለቦች ካልተባበሯቸው እና ዋጋ ያስከፍላቸዋል የእንግሊዝ ክለቦች የሚለው ነገር ብዙም አላሳመነኝም
ቻምፒየንስ ሊግ በቂ ነው ወይ? ቻምፒየንስ ሊግ ከዚህ በላይ ሊሰፋ ይችላል። ዩኤፋ ማምኗል ይሄን፣ ክለቦችም ማምኗል። ነገር ግን ትንንሾቹን እየጨፈለክ ሀብታም ይበለጥ ሀብታም እንዲሆነና ለራሱ ብቻ ገንዘብ ያገባ መሆን የለበትም። ጥቂት ክለቦች ለብቻቸው ተነጥለው ያለውን ሀብት ያለውን ዓለም አቀፍ ተመልካችኛ ብቻ እንወሰድ ማለት ተገቢያል። በደካማ ጎናችን የመጡት መቼም ሄልሲንኪ HJK የተባለ የፊንላንድ ክለብ የአውሮፓ እግር ኳስ ማህበር አባል ነው። ሄልሲንኪ እና ሪያል ማድሪድ ከሚጫወቱ ሪያል ማድሪድ እና ባርሰሎና ኢንተር ሚላን ቢጫወቱን እንመርጣለን። ይሄ እኮ ምንም በደካማ ጎናችን የመጡት ነው። ለዚህ ነው ግን እግር ኳስን በዘላቂው ካየው መሰረታዊ ሆነ የሞራል ውድቀት ያደርሳሉ። መሰረታዊ ሆነ በጣም ይገድሉታል እግር ኳሱን። ይሄ ሜሪቶክራሲን ያጠፋሉ። ቅድም አብራርቻለሁ። ፔሬዝ ታዲያ በዚህ በኩል ቆምጨጭ ብሎ ነው የሚያወሩት። እኛ እንዲያውም እኮ እግር ኳስን እናድን ብለን የመጣ ነው አሉ ፍሎሬንቲኖ ፔሬዝ። ዩኤፋ እኮ በሞኖፖሊ ይዞት ነው እኔ ብቻ ላስተዳድረው እያለ እና ስርዓት አልበኛ ሊያረጉት ነው ብያለሁ ቅድም። ቅድም እንዳልኩ ዩኤፋ የአውሮፓ እግር ኳስን ካላስተዳደረ፣ ካፍ የአፍሪካን ካላስተዳደረ ሁሉም ተገንጥሎ ለብቻው የሚሰራ ከሆነ የራሱን ህግ ሊያወጣ ይችላል። እግር ኳስ ባህሪውን ነው የሚያበላሽብ። አንድ ወጥ የሆነ የጨዋታ ህግ እንኳን እንዳይኖረው ሊያደርገን ይችላል። እና ፔሬዝ ምን አሉ? እስከ 2024 ድረስ እንሞታለን ነው ያሉት። 2024 ድረስ እኛ አንጠብቅም እንሞታለን። እና ደግሞ ሌሎችን ትገላላችሁ ትሉናላችሁ። 10 ቢሊዮን ዶላር እኮ በ23 ዓመት ለአውሮፓ የእግር ኳስ ታችኛው ተዋረድ ድረስ ልናፈስ እኮ ተስማምተናል አሉ። ይሄ ደግሞ ከአውሮፓ እግር ኳስ ማህበር አሁን ከቻምፒየንስ ሊግ ከዩሮፓ ሊግ አስታኮ ከሚሰጠው ይበልጣል የሚል ሙግታላቸው። ይህንን ክለቦች አልተቀበሏቸው። የፔሬዝ ሌላው መከራከሪያ አድማጮች፣ በዓለም እግር ኳስ ላይ 4 ቢሊዮን አፍቃሪዎች አሉት ስፖርት ይላል። ይሄ ስፖርት ይላል 4 ቢሊዮን አፍቃሪዎች ቢኖሩትም እንግዲህ እንደየሳቸውን አስተያየት ነው የምነግርህ። እድሜያቸው ከ16 ከ24 ዓመት ባሉት ወጣት ደጋፊዎች ዘንድ ፉትቦል በዓለም ላይ 40% የፍቅር የተከታታይነት ቅነሳ አሳይቷል። ይሄን ነገር ዝም እያል ነው ከሄድን 40% ቀንሷል። እስከ 2024 ድረስ ያበቃልናል። እና አንዳንድ ጥናቶች የሚያሳዩት አሁን አዲሱ ትውልድ ይሄ ከ16 ከ24 ያለው ትንንሽ ተጋጣሚዎችን ማየት አይፈልግም። ትልልቅ ቡድኖች ሲገናኙ፣ ማንቸስተር ሲቲ፣ ፓሪስ ሳን ዠርመን ሲገናኙ ብቻ ነው ማየት የሚፈልገው። ይሄ እነዚህን ክለቦች አሳስቧቸዋል። በዚሁ ከቀጠልን እስከ 2024 ድረስ እንሞታለን ነው የሚሉት ፔሬዝ። ይሄ የካፒታሊስት አስተሳሰብህን ወደ ጎን ቶ እርሳው ይሉታል። ተቃዋሚዎቹ ደግሞ መውረድ የሌለበት ሊግ እያቋቋምክ ጥሩ ያልሰራ ሁሉ በውጤት ደክሞ እንኳን የማይከስርበት ሊግ፣ ሁል ጊዜ ለቻምፒየንስ ሊግ ላናልፍ እንችላለን የሚለውን ስጋታችሁን ፊድ ለማድረግ ያቋቋማችሁት ተገንጣይ ሊግ ነው እንጂ ይሄ ሌላ አይደለም። ስጋታችሁ ሁሌ በቻምፒየንስ ሊግ ላንኖር እንችላለን የሚለው አርሰናል ከውድድር እንደወጣ ከቻምፒየንስ ሊግ ረስተነዋል እኮ። አሁን በዚህ በሱፐር ሊግ ውስጥ ካለ የስታን ክሮንኬ ክለብ ሁል ጊዜ ሱፐር ሊግ ውስጥ ሊኖር ነው። በሊጉ ላይ ተፈቅዶለት ተጫውቶ 19ኛ ቢወጣ እንኳን 18ኛ ቢያጠናቅ እንኳን በእንግሊዝ ፕሪሚየር ሊግ ዘላለም፣ በዩሮፕ ሱፐር ሊግ ላይ ግን ይኖራል። ፔሬዝ እንዲህ አይበሉ፣ እግር ኳስን በዚህ መልኩ እየገደሉት ነው እያሉ ይወቅሷቸዋል ተቾቻቸው። ዩኤፋ እኮ ቢሰጠን ቢበዛ አሉ ፔሬዝ 120 ሚሊዮን ዩሮ ነው ቢበዛ ቻምፒዮን ብትሆን የአውሮፓ። እኛ ግን ስለ 400 እና ስለ 500 ሚሊዮን ዩሮ ገቢ ነው የምናወራው፣ ምን እያላችሁ ነው አሉ። ታዲያ እኮ ተቃውሞ በስቷል፣ ክለቦች ሊወጡ ነው። አይ ማንም አይወጣም አሉ፣ ህጋችን አስገዳጅ ነው፣ የተፈራረምነው ውል ከባድ ነው አሉ። ይሄንም ብለው 24 ሰዓት ሳይሞላ 6ቱ የእንግሊዝ ክለቦች ወጡ፣ ኢንተር ሚላን፣ ሌሎችም ተከተሉ። ፔሬዝ እና ዩቬ ብቻቸውን ቀሩ። እና አሁን የአውሮፓ ሱፐር ሊግ ሀሳብ የፔሬዝን የሀብት ማጋበስ ፍላጎት እርቃኑን ያስቀር አንገታችን እርቃኑን ያስቀር። ሪያል ማድሪድ ውድ አድማጮች 900 ሚሊዮን ዩሮ ዕዳ አናቱ ላይ እርግብግቢቱ ላይ ይጨፍርበታል ያለ። ባርሰሎና 1 ቢሊዮን ዩሮ እንዴት እንደሚከፍሉት ግራ ገብቷቸዋል። ይሄ ዳግን ከየት ነው የመጣው? የራሳቸው የደካማ የፋይናንስ አስተዳደር እንጂ ሪያል ማድሪድን ባርሰሎናን በውጤት ላለፉት ስንት ዓመታት ቀጥሏል። ሲንከባለል የቆየ ዕዳ ነው፣ ከዓመት ዓመት ሲከመር ነበር።
በራሳቸው የፋይናንስ አስተዳደር ድክመት ያመጡትን እዳ ሌሎች እንዲከፍሉት ለማድረግ ያደረጉት ጥረት ነው ይሄ። ያም ሆነ ውጥናቸው ሁሉ መና ሆኖ ቀርቷል። ለዓለም እግር ኳስ ጥሩ ነገር ይሄ ነው። ግን ቀድም አድማጮቻችን እንዳሉት የአውሮፓ እግር ኳስ ማህበር ቻምፒየንስ ሊግ ሌሎችም ውድድሮች ግን በየጊዜው ከጊዜው ጋር በሚሄድ መልኩ ግን ሪፎርምስ ወይም እንደው ተሐድሶ ግን ይፈልጋሉ። ለዛ ተሐድሶ ነው UEFA ከ2024 ጀምሮ ይሄን የስዊስ ሞዴል ከተላለው ያለው።